የፋሽስቱ አብይ የአምባገነኑ ኢሳያስ ወታደሮችና የአማራ ተስፋፊ ኃይሎች በትግራይ ሕዝብ ላይ ግልጽ ወታደራዊ ወረራ ከጀመሩበት ከጥቅምት 24/2013 ዓ.ም ወዲህ ያልተነገሩ እንጂ ያልፈጸሙት ወንጀሎች የሉም ቢባል ይቀላል። አምባገነኖቹና ፋሽስቶቹ በትግራይ ሕዝብ ላይ ታሪክ ይቅር የማይለው ዘግናኝ ጄኖሳይድ ወንጀሎችን በጠራራ ፀሐይ በመፈጸም የዓለምን ማህበረሰብ በአንድ ድምፅ እንዲህም አለ እንዲህ የሚል ጥያቄ የሚያጭሩ ወንጀሎችን አድርሰውበታል። ሚሊዮኖችን ከሚወደው ቀዮ እንዲፈናቀል፣ በጭካኔ እንደ በግ ታርዶ እንዲገደል፣ ለአመታት ያፈራውን ሀብት እንዲዘረፍና እንዲወድም፣ እንዲሁም በ360 ዲግሪ በመክበብና በመከልከል የትግራይን ህዝብ ቁም ስቅሉን እንዲያይ ፈርደውበታል። የታሪክ ጠላቶቹ የሆኑት ፋሽስቶችና አምባገነኖቹ። ለዚህም ነው በውጭ ሀገር የሚገኙ የትግራይ ዲያስፖራዎችም የህዝቡን ድምፅ በመሆን ተቃውሟቸውን በተለያዩ መንገዶች ሲገልጹና በመግለጽ ላይ የሚገኙት። በደቡብ አፍሪካ የሚኖሩ የትግራይ ተወላጆችም በቪክቶሪያ ከተማ በሚገኝ የአሜሪካ ኤምባሲና የአውሮፓ ህብረት ጽህፈት ቤት ፊት ለፊት ተገኝተው ባደረጉት የተቃውሞ ሰላማዊ ሰልፍ ላይ እንዳሉት የትግራይ ህዝብ በፋሽስቶችና አምባገነኖቹ ምክንያት ዘግናኝ ግፎች እየተፈጸሙበት ነውም ብለዋል። በደቡብ አፍሪካ ነዋሪ የሆኑት የትግራይ ተወላጆችም በትግራይ ህዝብ ላይ እየደረሰ ያለውን አስከፊ ችግር ይገልጻሉ። ኢን ትግራይ ኢትስ ቬሪ ባድ ዴር ኢዝ ኖ ፉድ ዴር ኢዝ ኖ ኤኒ ኮሙኒኬሽን። ትግራይ ውስጥ መጥፎ ሁኔታ ነው ያለው። ምግብ የለም፣ ምንም አይነት የመገናኛ መስመር የለም፣ የህክምና አገልግሎት አቅርቦትም የለም። በህክምና አገልግሎት እጦትም ሰዎች እየሞቱና በረሃብ ጤና እየተቀጡ ናቸው። ሁኔታው እጅግ ያበሳጫል። አዎ፣ እየቀጠለ ነው። በእርግጥ ኢትዮጵያም ዓለምን እያሳሳሰች ነች። ወደ ትግራይ ከመግባት ራሴን አግያለሁ እያለች ነው። ነገር ግን ኃይሎቿም ትግራይ ውስጥ አሁንም አሉ። ጦርነቱም አሁንም እየቀጠለ ነው። የደቡብ አፍሪካ ነዋሪ የሆኑት የትግራይ ተወላጆች በሰላማዊ ሰልፉ ላይ በትግራይ ህዝብ ላይ እየተፈጸመ ያለውን ግፍ ጄኖሳይድ ተብሎ በስም ይጠራ፣ በትግራይ ህዝብ ላይ እየደረሰ ያለውን ረሃብ ይቁም፣ የጄኖሳይድ ወንጀሎችን ይቁሙ የሚሉና ሌሎች መፈክሮችን በማሰማት ተቃውሟቸውን ገልጸዋል። በተለያዩ የዓለም ሀገራት የሚገኙ ተጋሩ ዲያስፖራ በትግራይ ህዝብ ላይ እየተፈጸመ ያለውን የጄኖሳይድ ወንጀል በመቃወምና ለዚህ የጄኖሳይድ ወንጀል የጦር መሳሪያ ድጋፍ እያደረጉ ያሉ ውጭ ሀገራትን መቃወማቸውን ቀጥለውበታል።